ተመልካቾች ሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ አብራችሁ ቆያለሁ። ለሸማች ህብረት ስራ ማህበራት የተመደበው የተዘዋዋሪ ፈንድ ያጋጠማቸው የነበረውን የፋይናንስ ጥረት ለመቅረፍ እንዳስቻለ የአዲስ አበባ ከተማ የህብረት ስራ ኤጀንሲ ገለጸ። ለሸማች ህብረት ስራ ማህበራቱ የተመደበላቸውን የተዘዋዋሪ ፈንድ በመጠቀም የተለያዩ የግብርና ምርቶችን ለማህበረሰቡ እያቀረቡ መሆኑን ተጠቁሟል። ሂሩት አልታሰብ። የአዲስ አበባ ከተማ ነዋሪ የሆኑት ወይዘሮ መስታወት ፈንታና ወይዘሮ አመለወርቅ ባንቲደሩ በአጋር አራዳ የሸማች ህብረት ስራ ዩኒየን ወፍጮ ቤት ጤፍ እየሸመቱ ነው ያገኘ ናቸው። በወፍጮ ቤቱ የጤፍ ዋጋና አቅርቦቱ ከሌሎች የተሻለ መሆኑን ይገልጻሉ። ጥሩ አቅርቦት ነው ያለው። እለት ተዕለት በየወሩ ነው እንግዲህ የምሸምቱ አልኩሽ። ሁለት አመት ምናምን ሊሆነኝ ነው ከዚህ መሸመት ከጀመሩ፣ ግን በጣም ለውጥ አለ። ሌሎችም ሰዎች ከዚህ እንዲጠቀሙ እንደውም እያነሳሳሁ ነው ያለሁት። አሁን ሌላውም ነገር እንደዚሁ መንግስት ቢያስገባልን በሸማቾች ተጠቃሚ እንሆናለን ማለት ነው። ጤፉ አሁን እዚህ ያለ ሸማቾች ማለት ነው። አንድ ጥቁር ጤፍ አለ፣ ሰርገኛ አለ። አሁን ደግሞ ሌሎቹም አሉ። አሁን ትንሽ ከኔ ሻል ያሉት አሁን ነጭ ጤፍ የሚፈልጉ ሰዎች አሉ። ዋጋ አሁን የገዛሁትን ጤፍ ማለት ነው ወፍጮ ቤት ስንት ነው መሰለሽ አሉኝ፣ 1440 ብር ነው ያሉ። 30 ኪሎ እዚህ ደግሞ 30 ኪሎ 1330 ብር ነው ያለው። በተያዘው የበጀት ዓመት በከተማዋ የሚገኙ የሸማች ህብረት ስራ ማህበራት የነበረባቸውን የፋይናንስ እጥረት ለመፍታት የአዲስ አበባ ከተማ አስተዳደር 500 ሚሊዮን ብር የተዘዋዋሪ ፈንድ መመደቡ ይታወሳል። የአጋር አራዳ የሸማች ህብረት ስራ ዩኒየንም በዚህ ተዘዋዋሪ ፈንድ ተጠቃሚ በመሆን የተለያዩ የግብርና ምርቶችን ለህብረተሰቡ ማቅረቡን ገልጿል። አዲስ አበባ ላይ ያሉ ኮፐሬቲቮች ትልቁ ችግራቸው የካፒታል ችግር ነው። ስለዚህ ካለባቸው የካፒታል ችግር በመነሳት የሚፈለገውን አገልግሎት እየሰጡ አልነበረም እና በእርግጥ የጥያቄያችን ተደጋጋሚ የነበረ ጥያቄ ነው። ጥያቄውን መንግስት ወስዶ ለእኛ 30 ሚሊዮን ብር ድጋፍ አድርጎልናል። ስለዚህ በዚህ ገንዘብ የግብርና ምርቶች ነው ግብይት እንድናደርግ አቅጣጫ የተሰጠው እና በዛ መሰረት የግብርና ምርቶችን ግብይት ያደረግን ይገኛለን እና አሁን እንደኛ ዩኒየን ኦልሞስት ወደ 7000 ኩንታል ጤፍ ስቶር አድርገናል። በዋነኝነት በዝቅተኛ ገቢ ደረጃ ላይ የሚገኘውን የህብረተሰብ ክፍል ለማገልገል የተቋቋሙት የሸማች ህብረት ስራ ማህበራት ለህብረተሰቡ የሚሰጡት አገልግሎት ከጊዜ ወደ ጊዜ እየተሻሻለ መምጣቱን የአዲስ አበባ ከተማ ህብረት ስራ ኤጀንሲ ምክትል ዋና ዳይሬክተር አቶ ሲሳይ አረጋ ተናግረዋል። አገልግሎታቸው በጣም እየሰፋ ከጊዜ ወደ ጊዜ እየጨመረ እና ለህብረተሰብ ያላቸው ተደራሽነት አዳጊ እየሆነ ነው ያለው። ለህብረት ስራ ማህበራቱ የተመደበው የተዘዋዋሪ ፈንድ ተግባራዊ ከተደረገ በኋላ ማህበራቱ የፋይናንስ አቅማቸው እንዲያድግ ማድረጉን አቶ ሲሳይ ይገልጻሉ። መካከለኛ ኗታችን የህብረተሰብ ክፍል የደረሰበት የኑሮ ጫና እንዲቀልለት ከማሰብ አንጻር ብዙ ፕሮጀክቶች እያሉበት የከተማ አስተዳደሩ ለከተማ ህዝብ እንድረስለት የሚል ውሳኔ ሚዛን እየደፋ መጣና 500 ሚሊዮን ብር በጣም በአስቸኳይ ተወስኖ ከዚህም የመጀመሪያው ዙር 300 ሚሊዮን ብር ተለቆላቸው ተግባራዊ አድርገውታል። ፈንዱ ሲታይ በአጠቃላይ የፋይናንስ አቅማቸው እንዲያድግ አድርጓል። ገጽታቸው መልካም እንዲሆን ትልቅ ሚና ተጫውቷል። በዋጋ ላይ ደግሞ ያመጣው አስተዋጽኦም ቀላል የሚባል አይደለም። በአዲስ አበባ በአሁኑ ወቅት 1.2 ሚሊዮን አባላት ያሏቸው የህብረት ስራ ማህበራቱ ከ6 ቢሊዮን ብር በላይ ካፒታልም አስመዝግበዋል። በዱቄት ፋብሪካዎች እየተስተዋለ ያለውን የስንዴ እጥረት ለማቃለል ከህብረት ስራ ዩኒየኖች ግዢ ለመፈጸም ዝግጅት ማጠናቀቁን የኢንዱስትሪ ግብዓቶች ልማት ድርጅት ገለጸ። ድርጅቱ በአግሮ ፕሮሰሲንግ ግብዓቶች በስንዴ አቅርቦት ዙሪያ ከለባለ ድርሻ አካላትና ለደንበኞች የምክክር መድረክ አካሂዷል። መሐመድ ራመቱ። ኢትዮጵያ በአሁኑ ወቅት 6.3 ሚሊዮን ቶን የስንዴ ምርት ውጤቶች አመታዊ ፍላጎት እንዳለ ይነገራል። በሀገሪቱ 4.7 ሚሊዮን ስንዴ አምራች አርሶ አደሮች እንደሚገኙ መረጃዎች ያመለክታሉ። ከተመረተው ምርት 60 በመቶ ያሉ ለምግብነት፣ 20 በመቶ ለዘርና ቀሪው ደግሞ ለኢንዱስትሪ ግብዓትነት እንደሚውል ይነገራል። ለምግብ ማቀናበሪያ ኢንዱስትሪዎች ግብዓት የሚሆነውን የስንዴ አቅርቦት እጥረት ለመቅረፍ መንግስት ባለፉት ጊዜያት ከውጭ ሀገር ስንዴ በመግዛት ሲያቀርብ መቆየቱ የሚታወስ ነው። በቅርቡ ደግሞ በሰው ሰራሽ ችግር የስንዴ አቅርቦት እጥረት በመፈጠሩ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ለዱቄት ፋብሪካዎች ከህብረት ስራ ዩኒየኖች የስንዴ ግዢ ለመፈጸም መዘጋጀቱን አስታውቋል። ሁሉም አምራቾቹ ወይም ዩኒየኖቹ የሰበሰብነው ምርት አለ ገበያ ያጣን የሚል ጥያቄ ነው የነበረው። ኢንዱስትሪዎቹ ደግሞ ምርት ግብዓት በማጣታችን ምክንያት ምርት ማምረት አልቻልንም የሚል ነው። ይህን ተከትሎ ደግሞ እንደ ሀገር የዳቦ ዋጋ እንኳ ስንት እንደገባ እናንተ የምታውቁት ነው ማለት ነው። ሶ ከአጭር ጊዜ አንጻር እነዚህን ጋፖች በመፍታት ምርት አምራቾቹንና ግብዓት ፈላጊዎቹን ኢግልድ እንዴት ያገናኝ የሚል
ሁሉም በተገኙበት ዛሬ ችግሩን ለመፍታት የተደረገ ጥረት ነው። በዚህም እናንተም እንደሰማችሁት አሁን ምርት አቅራቢውና ግብአት ፈላጊው እንዲሁም ይግልድ ባለበት የዋጋ ጉዳይ ላይ ተደራድረው ውል ፈርመው ያለው ምርት ወደ ኢንዱስትሪዎች ለማምጣት ጥረት የሚደረግበት ሂደት ይኖራል ማለት ነው። የኢትዮጵያ ኢንዱስትሪ ግብአቶች ልማት ድርጅት ለባለድርሻ አካላት ባዘጋጀው መድረክ ላይ ለውይይት መነሻ በቀረበው ጽሑፍ እንደተገለጸው ለመጀመሪያ ዙር 200 ሺህ ኩንታል ስንዴና 50 ሺህ ኩንታል በቆሎ ለመግዛት ታቅዷል። የኢንዱስትሪዎቹን ችግር ለማቃለልና የዋጋ ንረትን ለማረጋጋት የምርት ጥረት አለመኖሩን በመጠቆም ከዚህ ቀደም የነበሩ የአሰራር ችግሮችን በማስተካከል ወደ ስራ መገባቱን የኢትዮጵያ ኢንዱስትሪ ግብአቶች ልማት ድርጅት ዋና ስራ አስፈጻሚ የሽመቤት ነጋሽ ተናግረዋል። ፍላጎቱን መነሻ አድርጎ ነው የሚገዛውና ፕራክቲካል የኢንዱስትሪዎች ፍላጎት ወደኛ ይሄን ያክል ኩንታል ይገዛልን የሚል በዚህ ያክል ከፍለን መግዛት እንችላለን የሚል ሂደት አልነበረም። እስካሁን በተለመደው ሂደት አሰራሩን ሲያውቁ የነበሩ ደብዳቤ በመጻፍ ይሄን ያክል ኩንታል በዱቤ ይሰጠን የሚል ጥያቄዎች ነበሩ። ይህን ለመመለስ የሚያስችል ደግሞ ራሱን የቻለ አሰራር ስርዓት መዘርጋት ስለነበረብን ይህን ስርዓት ከዘረጋም በኋላ እንደ መንግስት የልማት ድርጅት የመንግስት የግዢ ስርዓቱን ተከትሎ ነው ግዢ የሚፈጸመው። በተደጋጋሚ ይህን ግዢ ለመፈጸም የምርት አቅራቢ ዩኒዮኖችን ጠርተን በአካል ውይይት አድርገናል። ያላቸው ምርት ምን ያክል ነው የሚለውን ለመለየት ጥረት አድርገናል። ዋጋም እንዲያስገቡና ጨረታ አውጥተን በጨረታ እንዲሳተፉ ብዙ ርቀት ሄደናል። በዘላቂነት የግብዓት አቅርቦቱን ችግር ለመፍታት መንግስት በቆላማ አካባቢዎች ያስጀመረው የስንዴ ልማት አጋዥ እንደሆነም ስራ አስፈጻሚዋ ገልጸዋል። በዘላቂነት ችግሩን ከመፍታት አንጻር እንደ መንግስት ዘንድሮ በርካታ ስራዎች ተሰርተዋል። የበረሃ ስንዴ በመስኑ መልሶ የማልማት አለ። በጣም በርካታ ምርት ሊገኝ እንደሚችል ከወዱ ይጠበቃል። አሁን ላይም በተለይ በበረሃ ስንዴ ከ10 ሚሊዮን ኩንታል በላይ ስንዴ ተመርቷል የሚል መረጃ አለ። ይህ ምርትም በቀጥታ በመንግስት ኢንተርቬንሽን ወደ ገበያ ከወጣ የተደበቁ ምርቶች ወደ ገበያ ሊወጡ የሚችሉበትን እድል ይፈጥራል ብለን እናስባለን። የህብረት ስራ ዩኒየኖቹ ተወካዮችም አሁን በእጃቸው የሚገኘውን የስንዴና የበቆሎ ምርት በዋጋ መስማማት ላይ ከተደረሰ ለኢግልድ እንደሚሸጡ አስታውቋል። የአዲስ አበባ ከተማ ግብር የመሰብሰብ አቅም ከአመት አመት እድገት እያሳየ ቢሆንም ኢኮኖሚው ከሚያመነጨው አንጻር ዝቅተኛ መሆኑ ተገለጸ። በዘርፉ ያሉ ችግሮችን በመፍታት አሁን ያለውን ግብር የመሰብሰብ አቅም ይበልጥ ለማሳደግ እየሰራሁ ነው ብሏል የከተማው ገቢዎች ቢሮ ተስፋዬ ለሜሳ። የአዲስ አበባ ከተማ የኢትዮጵያ ዋነኛ የምጣኔ ሀብት ማዕከል ሆና ታገለግላለች። አብዛኛው የሀገሪቱ የንግድ እንቅስቃሴ የሚስተናገድባት ከተማዋ ከ400,000 በላይ ግብር ከፋዮች እንዳሏትም የከተማዋ ገቢዎች ቢሮ መረጃ ያመለክታል። አዲስ አበባ ከተማ ዋነኛ የንግድ ማዕከል ብትሆንም ታዲያ ኢኮኖሚው የሚያመነጨውን ያህል ገቢ ከግብር እያገኘች አለመሆኑን ነው የሚገለጸው። በፖሊሲ ጥናት ኢንስቲትዩት የማክሮ ኢኮኖሚ መሪ ተመራማሪ የሆኑት ፍሬው በቀለ እንደ ሀገር ያለው ግብር የመሰብሰብ አቅም ዝቅተኛ መሆኑን ይናገራሉ። ኢትዮጵያ የግብር አሰባሰብ እየተሻሻለ የመጣበት ቴክኖሎጂዎችን በመጠቀም ሕጎቹን በማሻሻል የመጣበት ሂደቶች ቢኖሩም ካለው ከሀገራዊ ምርት አንጻር ዝቅተኛ የሚባል ነው። በጎረቤት ሀገሮችን የአፍሪካ ሀገሮችን ብንወስድ እስከ 16% በላይ በአማካይ ይሰበስባሉ ከጠቅላላ ሀገራዊ ምርታቸው ከጂዲፒው። ባደጉት ሀገሮች ደግሞ እስከ 34% ይሰበሰባል። የአዲስ አበባ ከተማ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ የከተማዋ ግብር የመሰብሰብ አቅም ከአመት አመት እድገት እያሳየ ቢሆንም የሚፈለገውን ያህል እንዳልሆነ ገልጸዋል። የምንሰበስበው የገቢ መጠን እያደገ ነው። ለምሳሌ አምና የነበረው እቅድ 37 ቢሊዮን ነበር፣ ዘንድሮ ደግሞ 42 ቢሊዮን ሆኗል። ስለዚህ ከጊዜ ወደ ጊዜ እቅዱም እያደገ ነው። የመሰብሰብ አቅማችን የእኛም የመሰብሰብ አቅም እያደገ ነው። ከተማው ከሚያመነጨው ኢኮኖሚ ተነስቶ የሚሰበሰበው ገቢና ኢኮኖሚ ያመነጨው እኩል ነው ወይ ተብሎ ሲነሳ አይደለም። የአዲስ አበባ ገቢዎች ቢሮ በዘንድሮ ዓመት 42 ቢሊዮን ብር ለመሰብሰብ አቅዶ በ9 ወራት ውስጥ ብቻ 32 ቢሊዮን ብር ተሰብስቧል ያሉት የቢሮ ኃላፊው ይህን ገቢ ይበልጥ ለማሳደግ በግብር ስርዓት ውስጥ ያሉ ችግሮችን ለመፍታት እየተሰራ ነው ብለዋል። ሶስት ችግሮች ናቸው እኛ አይደንቲፋይ አድርገን እየሰራንባቸው ያለ ነው። አንደኛው ያለደረሰኝ ግብይት የመሸጥ ችግር፣ ሁለተኛ በሐሰተኛ ደረሰኝ ግብይት የመሸጥ ችግር፣ ሶስተኛ ህጋዊ ደረሰኝም ሆኖ ግን ከእቃ ዋጋ በታች አንደር ኢንቮይስ የምንለው እቃው 100 ብር ከሆነ ግን ደግሞ ሪሲቱ ላይ የምሰጠው 50 ብር ተብሎ ይወጣል።
እነዚህ ነገሮች በሙሉ ታክስን ይሰውሩታል፣ ግብርን ያጭበረብሩታል ማለት ነው። የማክሮ ኢኮኖሚ መሪ ተመራማሪው ፍሬው በቀለ ያንድ ሀገር ልማት በግብር ገቢ ላይ የሚወሰን በመሆኑ መንግስት ከግብር ከፋዩ ጋር በቅርበት መስራት እንዳለበት አሳስበዋል። ታክስ አሰባሰብን ማሻሻል የሚቻለው አንደኛው በማበረታታት ነው፣ አንደኛው በመቅጣት ነው። እንደምናየው አንዳንድ ጊዜ የመቅጣቱ ነገር አንዴ ይወጣል አንዴ ይወርዳል። በጣም ሃይ ፕሮፋይል የሆኑ ኬዞችን እናያለን። ከዛ ደግሞ ብዙም እንደዛ አይነት ነገር አይሆንምና ለተአማኒነትም ዩኒፎርም የሆነ ሁሉ ጊዜ በዘመቻ ሳይሆን ህግን የመከተልና ሁሉም ሰው ፌር ነው የሚለው ሲስተም እንዲኖር መስራት ያስፈልጋል። የአዲስ አበባ ገቢዎች ቢሮ በቀጣይ 10 አመታት ውስጥ አሁን ያለውን አመታዊ የግብር ገቢ መጠን ወደ 86 ቢሊዮን ብር ለማድረስ ማቀዱን ገልጿል። ለቢዝነስ ዜናዎቻችን እነዚህ ነበሩ። መልካም